ደግሞ በበለጠ ተሳክቶልኝ ፊታችሁ ቀርብ ያለው እግዚአብሔርን አመስግኑልኝ ጌታን አመስግኑላት እስቲ የኔ ወርስ ቤት ነበር ባለፈው ተሽጦ ፊታችሁ ተሳክቶልኝ ፊታችሁ ቀርብ የነበረ አሁን ደግሞ 26 ሰው የሚጭን ቀጥቀጥ ኦባማ ጋዝቼ ከነ ሊብሬው ከነ ቁልፉ የጌታ ስሙ ይባረክ አዲስ አበባሽ ጌታን አክብሩላት እስቲ ጨምጨባችሁ ስማ ሁሉ በርሱ ሆነልኝ ሁሉ ኢየሱስ ጌታ እንዲያለች ነው አባ እግዚአብሔር አምላክ ትልቅ ነገር ሰርቶልኛል ከዚህ በፊት አልሆንም ያለ ነገር ሆኖላት እዚህ ለምስጋና ቆማለች አሁን ደግሞ ከዛ ሁሉ አውጥቶ የበለጠ ከዛ የተሻለ 26 ሰው የሚጭን ጥቅጥቅ መኪና አንተ ከጸለይክልኝ በኋላ እግዚአብሔር ሰጥቶኛል ጌታን አክብሩልኝ ትላለች ጌታን አክብሩላት ገብቼ ነው ነገርሽ ይፈጥናል አለ ባለፈው መስክር ያለው አይታችሁኛል አሁን ደግሞ የራስሽ ሆነ ቤት ይኖርሻል ትበዘብዣለሽ አልከኝ ቃል ወጣ ይሄው ለጌታ ማን ነው ደስ ያለው ክብር የሚያመጣ እስቲ ጨብጨባ ለልታችሁ ስማ ኢየሱስ ጌታ ነው guest house ገባሁኝ የእግዚአብሔር ሰው ጸለየልኝ ቤት ትገዣለሽ አለኝ በሚያስገርም ሁኔታ በአንድ ወር ውስጥ የራሴ የሆነ መኖሪያ ቤት እግዚአብሔር ሰጠኝ ያለች ነው ደስ ያለው ሰው ያልቀለለበት ለጌታ ክብር ያመጣል እስቲ አሜን አሜን እዚህ ቁጭ ብላ ዛሬ በጭንቅ ውስጥ ነሽ በቅርብ ቀን ውስጥ ቤት ገዝተሽ አያለሁ አሜን እህታችን ታስታውቃለች በዚህ ኑሮ ውድነት ለሷ ካምባድ ነው እሷኮ ያለች ያለች ወላይታ ውስጥ አይደለም የሆነ ገጠር ውስጥ አይደለም የሆነ የሆነ ገጠር ውስጥ አይደለም እዚሁ ከተማ ላይ የራሴ የሆነ ቤት በአንድ ወር ውስጥ አንተ የእግዚአብሔር ሰው ቆመ ለጌታ ክብር አታመጣም የታለልታ ጨብጨባ ጨብጨባ ለልታችሁ ስማ አንቱ ምስጋና አንቱ አንቱ ለልታ አንቱ ሽርካል የመጣሁት እና ሰኞ ለታ ገስታውስ ገብቼ ነበር በጣም ያመኛል እሁድ ለታ ሰውነቴ እንዳለ አብጦ ምናምን በጣም አሞኝ ነበር ሐኪም ቤት ሲሄድ የግፊት መድኃኒት መጀመር አለብሽ ደምሽ በጣም ጨምሯል ተባልኩኝ መድኃኒት አልጀምርም ብዬ ወደ ገስታውስ መጣሁኝ መጣው ታይቼ ሰኞ ሆኖ ተመልሼ ሲሄድ ደምሽ ኖርማል ነው የለም ግፊት ተባልኩ እና እግዚአብሔርን አክብሩልኝ ደም ክፍት አለብሽ ተብዬ መድኃኒት መጀመር አለብሽ በጣም እየጨመረ ነው ተብዬ መጣሁኝ ሰኞ ቀን ጠዋት መጥቼ ተጸለየልኝ ከከሳቴ እጂ ቼክ ሳረግ የለብሽም ተባልኩኝ ነው የምትለው በጣም ትልቅ ነው ለእግዚአብሔር ክብር ይሁን ና አ
አባቴ ገስታውስ ገብቼ ነበርኩና ሐዋርያው ጸልይልኝ አባትሽ አይሞትም አለኝ በርግጥ እሱ ከሞት ነው ሞት ውስጥ ላይ ነው የነበረው ሊገልቱ ብሎ ከዛ መጨረሻ ላይ ከገስታውስ ከወጣው በኋላ አባቴ ሲደውልለት ከሞት ወጥቻለሁ አለኝ እና ጌታ ነው ከሞት ያወጣ እንደዚህ ብሎ ቃል አውጥቷል እግዚአብሔር ብዬ ነገርኩትና አመስግንልኝ እግዚአብሔር ከሞት አወጣልኝ አባቴ ሌላ ደግሞ መመሰከረው ነገር ጌታ ያረጋልኝ እጅግ በጣም ትልቅ ነው የእግዚአብሔር ህልውናና አውሮነት በጣም ትልቅ ነውና አመሰግናለሁ ጌታን ነብይ ጉሩሙን ከቤት ታምሜ መሄድ አልችልም መቆም አልችልም በራይድ ከቤት ቀጥታ ወደዚህ መጣው ደም ያስተፋይ ነበር በጣም ደም ሞት በቃ ትንሽ ለሞት በጣም ቀርብ ያለውና በዚህ መጥቼ ተኛው መሬት ላይ ተነሽ ብሎ ወንበር ላይ ቁጭ አረጉኝ ከዛ ነብይ ጉሩም ነበር ውሃ ሰጠሁት ጸልይልኝ ሲለው አዋጁ ተገለበጠ አለኝ ከዛ አዋጁ ተገለበጠ ብሎ ውሃ ሰጠ ጠጭ አለኝ ጠጣው ደሙ ወዲያው ቆመ እና ሌላ ነገር ደግሞ እግዚአብሔር ያደረገው ነገር በጣም ብዙ ነው ተቆጥሮም አያልቅም ግን ያለውን ነገር ልዘረዝር በፊት በጣም እኔ በችግር ውስጥ ነበርኩ አስቸጋሪ ሁኔታ ውስጥ ነበርኩና እግዚአብሔር ከኔ ጋር ነበር በዛ ወቅት ውስጥና ልጆች አለኝ ልጆቼ ባለቤቴ ወንድም ቀምቶ ልጆችሽን አንሰጥም አለኝ አንሰጥም ከመጣሽ እንገልሻለን በጭራሽ አይሆንም አለኝ እዛ ቦታ ደግሞ ከባድ ነው በሰውም አይቻልም በእግዚአብሔር ካልሆነ ከዛ መጨረሻ አይ ጌታን ማምነው ጌታ አለኝ ብዬ ገስታውስ ገባ ቀጥታ ገስታውስ እንደገባ ቁጭ እንዳልኩ ያ እንገልሻለን ብሎ በሽማግሌ ያልተቻሉ ሰዎች ወንድምየው ደውለው በቃ ልጆችሽን አመጣለሁ አለኝ እንደገባው ነው ደውለው እና ጭራሽ ብዙ ሰው ራሱ የሚያቀኝ ሰው እንዴት ሆነ እስከማለት ድረስ እንዴት ልጆችን ሰጧት እስከማለት ድረስና እግዚአብሔር ይችላል እኔ አቅም በሰው አቅም የለም በሽማግሌም ጥሪ ያለው ግን ባለቤቴን አጥቼ ልጆቼን ማጣት አልችልም ብዬ እግዚአብሔርን አለቀስኩ ገስታውስ እንደገባ ሐዋርያ አልነበረም ገስታውስ እንደገባው እግዚአብሔር ምንም ደውለልኝ ማያቆ ወንድምየው ጭራሽ ይዘጉኝ ደውል አርገው አመጣለሁ ልጆችሽና በቃ አመጣለሁ አለኝ እንዴት እንደዚህ ሆነ ብዬ በጣም እግዚአብሔርን አመሰግናለሁ እግዚአብሔርን አክብሩልኝ ልጄ እዚች ጋ ሆኖ አስመራ ደውሎ እዚህ ትመጣለህ አለው ይሄውና መጣዋል ጌታ ደስ ያለው ሰው ያከብራል እስቲ እንዴ ነው አባ ያለች ያለችው በማይቻልበት ሁኔታ ውስጥ ነው አንተ ትንቢት የተነበይከው ልጅሽ ይመጣል ታየዋለሽ ኢትዮጵያ ይመጣል ታቅፊዋለሽ አልካት እሱ ሲነግረኝ እንደዚህ አለኝ በኤርትራ ታሪክ ሆኖ አይታወቅም አለኝ እኔን ለማስወጣት ብሎ እግዚአብሔር ትንቢቱን ሊያከብር ለሶስት ሳምንት ብቻ ተፈቀደ አለ እኔ ከኤርትራ ሰወጣ የተፈቀደው ተሰረዛል ሰላም ክብር ለጌታ ይሁን እና ነብይ እስራኤል እኔ በጣም ወዳለሁ ሁሉም ጊዜ እናቴም ደሞ እሱ ነው ማለት ሄጀሽ እስኪ ስለኔ ጸልይ እሱ ጋር ነው ማለት ነበርና አንድ ጊዜ እዚ ሆነ ደወልክልኝ አፖስትል ነኝ አለኝ እስራኤል ያልኩ በድምጽ አወቀውና ልጸልይልህ አልከኝ ሶሪ አማርኛ ይጥሩ አይደለም ብዙ እና ጸልይክልኝ ደሞ አንድ አመት ምናምን አይደርግም ራሱ 6 ወር ምናምን ነው ከዛ በፊት ከ7 ወር 8 ወር በኦክቶበር ምናምን ነው የነበረው እና ተስፋ እንዳትቆርጥ ብለ እናቴ ሁሉ ጊዜ ልጅስ ተስፋ እንዳይቆርጥ እግዚአብሔር ብዙ ነገር ነው ከሱ የሚጠብቀው ብለ ሁሉ ጊዜ ትነግራት ነበር እና ብዙ ተስፋ የሚያቆርጥ ምናምን ነገር ብዙ ይመጣኝ ነበር በህይወቴ በተለይ ደግሞ በሚሊታሪ እስር ቤት ምናምን ነበርኩና ይወጣል ብለሃት ነበር ካስተዋወስከው ይወጣል ብለሃት ነበርና ወጣው ከዛ በኋላ ደግሞ ብዙ ችግር አጋጠመኝ ራሱ ልጅስ ተስፋ እንዳይቆርጥ ብለሃት ነበር እና አሁን ደግሞ አልቆረጥኩም ክብር ለጌታ ይሁን አልቆረጥኩም በአንድ አመት የማይሞላ ጊዜ
ሃሌሉያ አሁን ጌታ እረዳኝ ነው የምትለው ጌታ እረድቷል አዎ ተስፋ አልቆረጥኩም ጌታ እረዳኝ መውጣት ከመልጨው ጉዳይ አምጥተኝ እዚህ ቆም ያለው ባለፈው ንግግር ነው ዛሬ በህይወት መጥቼ ያለው ይያለ ነው እንኳን ጌታ እረዳ አሜን እሱ ብቻ አይደለም ደሞ ተስፋ እንዳይቆርጥ ብዙ ነገር ይወጥ ላይ ይመጣል ብለኝ ነበር ሁሉም በር ተከፍቷል አልከኝ እና በአንድ አመት 6 ወር በማይሞላ ጊዜ 4 አመት ታስረይ ነበር እና በአንድ አመት 6 ወር በማይሞላ ጊዜ ጥሩ ስራ የቢዝነስ ስራ ጀምሬ ራስህን ልጅሽን የቢዝነስ ሰው ነው ብላት ነበር እና ከዜሮ ተነስቼ ጥሩ ስራ የሰራው ሁሉም ነገር አድርጌ ኢንጌጅመንት ራሱ ቆንጆ ሴት አገኘው አይ ጋት ኢንጌጅድ በራሱ ደሞ በጣም ደስ ብሎኛል ዘርጋችን ጓደኛ አንተ ጓደኛክ እታለ ናስቲ ወደዚ ሃሌሉያ እሺ ማይክ ያዝና አንዴ ዘምርልን እዛ ቆመ በትግርኛ ዘምራለሁ ኢየሱስ ጌታ ነው አሰያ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 ሰ
ልበይ ይሕጎሳሎ ይሕጎሳሎ ልበይ ይሕጎሳሎ ይሕጎሳሎ ልበይ ይሕጎሳሎ ይሕጎሳሎ ልበይ ይሕጎሳሎ ይሕጎሳሎ ልበይ ይሕጎሳሎ ምርኮይ ተሐድሱ ምርኮይ ተመልሱ ምርኮይ ተሐድሱ ቢዩ ዝትረፈ ቋየለኒ የለ ኩሉ ነገር አቡዩ ምርኮይ ተሐድሱ ምርኮይ ተመልሱ ምርኮይ ተሐድሱ ምርኮይ ተመልሱ ዝትረፈ ቋየለኒ የለ ኩሉ ነገር አቡዩ ዝትረፈ ቋየለኒ የለ ኩሉ ነገር አቡዩ ምርኮይን ለይ ሁሉ ተቢውለይ አምድረ በዳ ማያንቲ እለይ ደግም ዳርዐጄ የለን ዝደርዘለይ የለን ዝደርፈለይ የለን ዝተርፈለይ ሁሉ ርዒቡለይ የለን ዝደፍነለይ የለን ዝደፍነለይ ሁሉ ርዒቡለይ የለን ዝደፍነለይ የለን ዝደፍነለይ ሁሉ ርዒቡለይ የለን ዝደፍነለይ የለን ዝደፍነለይ ሁሉ ርዒቡለይ ራሕቦት ኮይኑለይ ሁሉ ጸቢቑለይ ኣብ ምድረ በዳ ማያንቲ ዒውለይ ደጊም ዳሕሪ ሕጄ የለን ዝደፍነለይ የለን ዝደፍነለይ የለን ዝደፍነለይ ሁሉ ርዒቡለይ የለን ዝደፍነለይ የለን ዝደፍነለይ ሁሉ ርዒቡለይ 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 ጸቢቑለይ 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 ርዒቡለይ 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 ርዒቡለዩ ጸቢቑለይ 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 ጸቢቑለዩ ራሕቦት ኮይኑለይ ኩሉ ጸቢቑለይ ኣብ ምድረ በዳ ማያንቲ ዕለይ ደጊም ድሕሪ ሕጂ የለም ዝደፍነለይ የለን ዝደፍነለይ የለን ዝደፍነለይ ኩሉ ርዒቡለይ የለን ዝደፍነለይ የለን ዝደፍነለይ ኩሉ ርዒቡለይ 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 ርዒቡለዩ ጸቢቑለይ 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 ጸቢቑለዩ ርዒቡለይ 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 ርዒቡለዩ ጸቢቑለይ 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 ጸቢቑለዩ